ንስርና ምስር የመካነ አምሮና የመካን አምሮ ወጎች በቅርቡ በቴዎድሮስ መብራቱ ለንባብ ከበቃው የዩኒቨርሲቲ ወጎች መጣጥፍ መሃል የአንድ አገር ሁለት ሰዎች የሚለውን መርጠን ለቅምሻ እንዲጋብዘናችኋል። ይከታተሉት። የአንድ አገር ሁለት ሰዎች ዘመን አልፎ ዘመን እስኪታደስ ቀኑ ቢመስልም የማይደርስ በፍቅር ሲቃና መሰረቱ ደሙ እንዳዲስ አንድ ይሆናል ቤቱ። ፊዮሪና ቴዲ አፍሮ። በወርሃ ሰኔ 2004 ዓመተ ምህረት አዲስ አበባ ዩኒቨርሲቲ የማጠቃለያ ፈተና መጣው መጣው ይላል። የኬኔዲ ላይብረሪ ምጥ ይዞታል። ተማሪ ይገባል፣ ተማሪ ይወጣል። የፈተና ሰሞን ሁሌ ሽብር ነው፣ ግርግር ነው። ሴሚስተሩን ሙሉ ኖት ያለያዘ ፎቶኮፒ ለማድረግ ደብተር ፍለጋ፣ ክላስ ሲቀጣ የኖረ የቀጣውን ክላስ አየት አየት ለማድረግ ጓደኛ ፍለጋ፣ አንዳንዱም ሲያነብ አልገለጥልህ ያለውን እንዲገልጥለት ጎበዝ ተማሪ ፍለጋ፣ ሌላውም በፈተናው ዜማ እንደ መስቀል ወፍ ብቅ የሚሉትን የሸገር ቆነጃጅቶችን ለማየት ከአንዱ የላይብረሪው ክፍል ወደ ሌላው ከፎቅ ወደ ምድር መሽከርከር ነው። አይ ኬኔዲ፣ ይህ ሁሉ የሚሆነው በእርሱ ውስጥ ነው። እነሆንም ከላይ በተዘረዘሩት በአንዱ አጋጣሚ ከምድር ወደ ፎቅ ስወጣ ጓደኛዬ ታላቅ ብስራት ይዞ ጠበቀኝ። ስማ ያቻትልህ። ማን? ኤርትራዊቷ። አላመነታው። ከዚህ በፊት ስፈልጋት ስለነበር በደስታ ወደ እርሷ ተጠጋው። ወደ ኤርትራዊቷ። በኬኔዲው መርካቶ ውስጥ በአንድ ቴንሽን ቦክስ ተቀምጣ እያነበበች ነው። እንደምን አለሽ? ሰላምታዬን ድንገት ሰጠዋት። ድንግጥ አለች። ፈገግ አልኩ። እጄን ዘረጋሁ። ደህና አለች። ከጥርጣሬዋ ጋር ያልተላቀቀች ይመስላል። ቴዎድሮስ እባላለሁ። የጨበጥኳትን እጅ በደንብ ወዘወዝኩት። ፈገግታዬንም ይበልጥ እንደ ሙሉ ጨረቃ አደመኩት። ኦኬ ጉድ፣ እኔ ግን ዮሐንስን ነው የምወድ። ቴዎድሮስንስ? ከንፈሯን ሸውጠጥ አድርጋ መዳፏን ዘርግታ በመወዝወዝ ጭንቅላቷንም በማነቃነቋ ያን ያህል ነኝ የሚል ስሜቷን ተረዳውላት። ቴዲ አፍሮንስ? እሱን እወዳለሁ። እኔንስ? ዋት? ስቀልድሽ ነው። የገጿን መኮሳተር አስተውዬ ፈገግ በማለት ለማስፈታት ሞከርኩ። አንቺን ማልበል? ፊዮሪ። ካልተሳሳትኩ ኤርትራዊት ነሽ? ያ አንገቷን ከፍ ዝቅ፣ ጸጉሯን ንስንስ በኩራት። እኔ ደግሞ ኢትዮጵያዊ ነኝ። ሳቀች። ትምህርት አሪፍ ነው? ያ ምንድን ነው የምታጠኙ? ፒኤስአር። እኔ ደግሞ ከህግ ትምህርት ቤት ነኝ አልኳት። ይህን ሁሉ የማውራው እሷ ተቀምጣ እኔ የቴንሽን ቦክሱን ጠርዝ ተደግፌ በመቆም ነው። ከዚህ በኋላ ምን እንደምል አጨነቀኝ። ሰዓቱ ደግሞ በጣም ሄዷል። ከምሽቱ 4:30 ነው። ከዚህ በፊት አይቻት የማላውቃትን ሴት በዚህ ሰዓት ሻይ ቡና እንበል ማለት ከባድ ነው። ላይብረሪ ውስጥ ከዚህ በላይ ማዋራትም አንድም ለሐሜት አንድም ለላይብረሪው ተቆጣጣሪ ተግሳጽ ይዳርጋል። እንደ ባህር አሸዋ በተበተነው ተማሪ መሃል ድጋሚ መገኘቴ ከባድ ስለሚሆን ዛሬውኑ የሆነ ነገር ማድረግ አለብኝ። አስመራን በጣም እወዳታለሁ። ታውቃታለህ? እንዲያውም ኦኬ አለች። እንደተለመደው አንገቷን ከፍና ዝቅ፣ ጸጉሯን ንስንስ ንስንስ በማድረግ እስኪ ተገናኝተን እናውራ። ግራ ገባት። በእሷ ግራ መጋባት ተደናግጬ ስለ አንዳንድ ነገሮች፣ ስለ ማህበራዊ ፖለቲካና ተያያዥ ጉዳዮች ከአንቺ ጋር መጫወት ፈልጌ ነው አልኳት። አሁን አለች። የግንባሯን ስጋ ወደ ላይ ሰበሰበችው። ፊት ለፊቷ የከመረችውን ደብተር መጽሐፍና ሃንዳውት እያየች ያ በቀጠሮ ኦኬ። ስልክ ተለዋውጠን ተለያየን። እንዲህ ነበር እኔና ኤርትራዊቷ ፊዮሪ በመርካቶ ውስጥ መጀመሪያ እንደተገናኘን ያወራ ነው። ለምን እንደሆነ ባላውቅም ኤርትራ የምትባል ሀገር ተናፍቀኛለች። የት አውቃት እንዳትሉኝ፣ ባላውቃትም ወዳታለሁ። ምናልባት ልጅ እያለሁ መጀመሪያ ያነበብኩት የበዓሉ ግርማ ተወዳጅ መጽሐፍ ኦሮማይ ግዙፍ ተጽዕኖ አሳድሮብኝ ይሆናል። የንባብ ሀውን የጀመርኩበት ብቻ ሳይሆን ለሁለት ለሶስት ጊዜ ደጋግሜ ያነበብኩት ገጸ ባህሪያቶቹ ብቻ ሳይሆኑ እያንዳንዱ መንገድ፣ እያንዳንዱ የመሰብሰቢያ አዳራሽ፣ እያንዳንዱ ሆቴል፣
እያንዳንዱ የጦር አውድማና ተራራ የማውቃቸው የልጅነት አፈር የፈጨሁባቸው ዋ የተራጨሁባቸው መስሎ ይሰሙኛል። ምናልባት ለአቅመ ፖለቲካ ከደረስኩ ጀምሮ የኤርትራን መገንጠል አግኝቶ እንደማጣት ውስጤ ውስጥ የተፈጠረ ቁጭት ሊሆንም ይችላል። የሞደዴ ሚስጥር ስለሆነም ኤርትራ ትናፍቀኛለች። ዘመናዊ ሽሬ ጥበብ የሚታይባቸው ህንፃዎቿ፣ ረድፍ እንደተሰለፈ ወታደር በስርዓት የተደረደሩት ዘንባባዎቿ፣ መንገዶቿ ሹርባ የተሰሩና አሎሎ የሚያካክሉ የወርቅ ኳሶችን በጆሯቸውና በአንገታቸው ያንጠለጠሉ እናቶች፣ ስሜትን ዘና የሚያደርጉ ሙዚቃዎቿ፣ ቀይ ባህሯ፣ ወደቦቿ፣ ብቻ ሁሉም ነገሯ ደስ ይለኛል። ኤርትራ በአረብ ሰዓት የኤርትራ ቴሌቪዥን አልፎ አልፎ ከፍታለሁ። ምናልባት ዘንባባዎቿን ባይ፣ ምናልባት ቀይ ባህሯን ባይ፣ ምናልባት ድምፀ በረዋ ልጆቿን ባይ ብዬ አንዳንዴ እድል ይቀናኝና የፈለግኩትን ያለሁ። ብዙ ጊዜ ግን የሳዋን ወታደራዊ ስልጠናና የሻቢያ ዲስኩር ይሆንብኝና በብርሃን ፍጥነት ወደ ሌላ ቻናል እሸጋገራለሁ። እነሆ ከፊዮሪ ጋር በዕለተ ሰንበት ተገናኘን፣ 6 ኪሎ ዩኒቨርሲቲን ታኮ በተሰራው የቅዱስ ማርቆስ ካፍቴሪያ ተስያት 9 ሰዓት ላይ። ፊዮሪ ጸጉሯ ሁሌ ይተኮሳል እንጂ ቁመቱም ብዛም ነው። ፊቷ ጠይም ነው፣ ቁመተ ለግላጋ፣ አፍንጫዋ አጠር ያለ፣ በዛ ላይ ወርዶ ወርዶ ወደ መጨረሻ ጫፉ ላይ ቀነፍ ያለ ነው። ሰውነቷ ደልደል ማለቱ በእርግጠኝነት በሳዋ ወታደራዊ ማሰልጠኛ ሳታልፍ እንዳልቀረች ያሳብቃል። ሀገሩ ኤርትራም አይደል? እሷ ሚሪንዳ፣ እኔ ደግሞ ማኪያቱ አዘን ትንሽ ማህበራዊ ጨዋታ ቢጤ ያደረግን። ከዛ በጥያቄ አጣድፋት ጀመር። እሷስ መች ሰንፋ ስለ ኤርትራ አውርታ ውላ አውርታ ብታድር መች ደክማትና። እዚህ ከመጣሽ 2 ዓመት ቀላል አይደለምና ከአዲስ አበባና ከአስመራ አልኳት። ፊዮሪን የአስመራዋን ጉብል የመረብ ወዲያ ማዷን ፈገግቷን አስቀድማ፣ እንዴ አስመራ እኮ እጅግ በጣም አሪፍ ከተማ ነች። በአፍሪካ እኮ አንደኛ ውብ ከተማ ናት። ፍሳሽ ማስወገጃ፣ የእግረኛ መንገዶቿ፣ ካፍቴሪያዎቿ፣ በቃ በአጠቃላይ እኮ ሞደርን ናት። ጉጉቴ ጨመረ። ሌላ ምስል፣ ሌላ እይታ፣ ሌላ ናፍቆት ጫነችብኝ። በእርግጥ በአፍሪካ አንደኛ ናት ማለቷን ግን ግነት ናት ብያለሁ በሆዴ። እሺ ከአስመራ ዩኒቨርሲቲና ከአዲስ አበባ ዩኒቨርሲቲስ? አስመራ ዩኒቨርሲቲ ተዘግቷል። ለምን? አላውቅም። ተማሪዎች ዲሞንስትሬት ለማድረግ ሞክረው ይመስለኛል። በምትኩ 7 ኮሌጆች ተከፍተዋል። ህግና ፒኤስአር አይሰጥም። ሌሎችን መማር ትችላለህ ነጥቡ ከመጣለህ። የጉድ ሀገር ፖለቲካ ሲዩን። እሺ ናቅፋ የሰለጠኑ እስካሉ ምን ችግር? ከናቅፋ በላይ የፖለቲካ ከናቅፋ በላይ የአስተዳደር ትምህርት ቤት የት ተገኝቶ? እዛ ሁሉ ነገር በተግባር ነው። ከአውሬ ጋር እየተጋፉ ዳዋ ጥሶ ድንጋይ ተንተርሶ የጥይትን ጩኸት እንደ እረኛ ፉጨት ቆጥሮ 30 ዓመት ለታገለ ታጋይ እድሜ ልክ ቢገዛስ ምን አለበት? ቤትም ያው ነው። ግን የህጉ ነገር ይግረም። ህግ ትምህርት ቤት ሳይኖርስ እንዴት ህግ ይኖራል? ማን አቃቢ ህግ ኖሮ ይከራከራል? ማን ዳኛ ሆኖ ይፈርዳል? ነው አገሪቱ ህግ የሚባል ነገር ጨርሶ የላትም? የትራፊክም ቢሆን ብዬ ልጠይቃት አሰብኩና ተውኩት እንዳይከፋት ብዬ። ታዲያ የኮሌጆቿ የትምህርት ሁኔታስ? የእጄን መዳፍ አጥፌ ጉንጬን በመደገፍ ጠየቋት። ኤርትራ በጣም አሪፍ ናት። መምህራኑ በጣም አሪፍ ናቸው፣ ሪስፖንስብል ናቸው። በዛ ነፃነት በሌለበት ሆነው ለተማሪዎች ክብር አላቸው። እዚህ ግን ፍጹም ግድ የላቸው። የራሳቸውን ያወራሉ። አንተ ኖት ያስክ አልያስክ፣ ገባ አልገባ፣ ኔቨር የራሳቸውን ብቻ አውርተው ይወጣሉ። የኤርትራ አስተማሪዎች ግን ሞር ፍሬንድሊ ናቸው። በእርግጥ በብዛት ህንዶች ናቸው። ሀበሻ ሲያጋጥመን በጣም እንደሰታለን። አሃ ለካ ኤርትራውያን ገንዘባቸውን ከብር ወደ ናቅፋ፣ ቀን መቁጠሪያቸውን ከዓመተ ምሕረት ወደ ጎረጎሳውያን ሲለውጡ ሀበሻ የሚለውን መጠሪያ ዘለውታል ማለት ነው አልኩና በልቤ ቀጣውን ጥያቄ ሰነዘርኩ። ተማሪውስ? ውሽ እዚህ ምን ተማሪ አለ? ፊቷ ላይ የንቀት ምልክት ይነበባል። እዛ በጣም ጎበዝ ናቸው። ምክንያቱም እንኳ ወድቆ መባረር አንድ ዓመት ከደገመ ወታደር እንደሚሆን ያውቀዋል። በጣም እናጠናለን። እዚህ እኮ ኢቨን ሴቶች ሁላ ይሰክራሉ።
ስለወንድ በማውራት ብዙ ጊዜ ባከናል አብዛኞቹን የደርሙ ጓደኞች ለምን አታጠጡም ስላቸው ብናጠናም ባናጠናም ለውጥ የለም ስራ የለም እድሌ ቀናው ሲቪክስ መምህር እድሌ ዞረችበት ድንጋይ ጠራቢ ነው የሚሆነው ድንጋይ ለመቀጥቀጥ ከፖለቲካል ቶት ጋር ምን አዳረገኝ ይሉኛል እኛ ጋር ስለ ስራ ሴኩርድ ነን አም ፕራውድ ኢን ኤርትሪያ እንዴት እንዴት ነው ገመናችንን የገመነነችው ምናልባት ገመና 3ን በዚህ ዙሪያ ብትሰራ ከጽርቆት ነፃ የሆነ ወጥ ድራማ ይሆንላት ነበር ስል በለሆሳሳው ተመተምኩ ስለ ኢትዮጵያ አዛስ መራያልሽ ምን ታስቢ ነበር ውሽ አለች በመሬት ቃና በጣም ነው የምንጣላት በኃይለ ሥላሴና በደርግ ዘመን በኤርትራ ህዝብ ላይ ይደርስ የነበረው ጭቆና almost በባርነት አገዛስ ገዛን ስለነበር በጣም ጥሩ ስሜት የለንም ፊቴን ጣልኩ ለተወሰነ ደቂቃ ሀዘን ውስጤን እንደነቀስ ሲወረቡረኝ ተሰማኝ ፊቷ ላይ ያነበብኩት ጥላቻ በቃሏ ከገለጸችው በላይ ነው ግን ቅኝ ግዛት ነበርን ብለሽ ታስቢያለሽ ማለቴ እዚህ አብዛኛው ሰው ቀድሞውንም አንድ እንደነበርን የሚያስቡ እንዳሉ አውቃለሁ ደነቃት ገረማት አፍጥጣየች ሚሪንዶ አንተ ጎነጨች ቅኝ ግዛት ካልሆነ ምንድን ነው አጣይቋ አስፈራይ ዝም አልኳት እሷው ቀጠለች የሚገርመኝ ሰው ሁሉ ኤርትራዊት ነኝ ስለው አንድ ነን ኮ ምናምን ይላል እንዴት ነው አንድ ይሆን ነው በርግጥ አፋርና ኩናማ አካባቢ ትንሽ መመሳሰል ይኖራል በተረፈ ግን ምንም አንድ የሚያደርገን ነገር የለም ትግርኛችን እንኳን ይለያያል we are co በጣም civilized ከፊዮሪ ጋር ስናወራ በጣም ብዙ ጊዜ እነሱ civilized እኛ primitive እንደሆነን አደርጋ እርግጠኛ በመሆን ስሜት በመተናገራቸው ያንዳንዱ ቃላት ረመጥ ላይ እንደወደቀች ቋንጣ ስሜቴን ጭርምት መታደረገችው እንዴት አንተ አይደለንም ፊዮሪ እስኪ የመልካችንና የቆዳችንን መመሳሰል ተመልከች አመጋገባችንም አስተውዩ ባህላውና ሃይማኖት ያለባበሳችንስ ቢሆን ለምሳሌ ባስመራና በአዲስ አበባ አብያተ ክርስቲያናት ያሉ ሃይማኖት ያለባበስ ይለያያል ነጠላቸውን መስቀለኛ አጣፍተው ነው ፋሲካው ገና ሙሊዱና አረፋው የሚከበርበት ስርዓትስ ብትይ የሙስሊሙና የክርስቲያኑ መጣራራት ልዩነት አይተሽበታል ቋንቋውም የዘይ ልዩነት ነው በዚህ ደግሞ የአዲስ አበባና የወሎ አማርኛም ይለያያል ግን አማርኛ ነው የሸዋ ኦሮሞና በወለጋ ኦሮሞ የዘይ ልዩነት ቢኖርም መግባቢያቸው ያው ኦሮሚኛ ነው እንኳን በትግራይና ኤርትራ ኤርትራ ውስጥ አስመራ ላይና ባረንቱ ላይ ወይ ተሰነ የሚነገረው ትግረኛ ፍጹም ተመሳሳይ ነው የዘይ ልዩነት የለውም ሞራሌ መጣ እንደስካሁኑ ቦድ ያምቅ ማያዝ አልቻልኩም ከንግዲህም ማያዝ ይመቻል መሰለኝ ግስላ ሆኜ በስሜት እንደተልባ እየተንተገተኩ መለስኩላት ዝም አለች ቆይታ ትንሽ አንገቷን በመወዝወዝ የመስማማት ምልክት አሳየችና እንደገና ወደ ጥያቄ ተመለስኩ